እጅግ አድርገን እናመሰግናለን። እንዲሁም የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች በዚህ በክብር ሰገነት እንግዲህ በእለቱ በክብር እንግዳ የተገኛችሁ ሁላችሁ ማለት ነው እንኳን ለሁለተኛው ዙር የማህበራዊ ሚዲያ ለለውጥ ለተሰኘው ፕሮግራም በሰላም አደረሳ። አልደረሰም በድጋሚ አመሰግናለሁ። ልክ ከዛ ጋር መጥቼ እዚህ ጋር ደርሼ አንድ 3 ደቂቃ ቆይ ድረስ ያባባራ ተረዱ። ዛሬ ትሸለማላችሁ። በነገራችን ላይ ፕሮግራም አዘጋጅቶላችሁ በነፃ ግቡ ብሏችሁ ሸልማለሁ ያላችሁ ኢቨንት ወይም የሆነ የምታውቁት ፕሮግራም አለ ከዚህ በፊት? ነስር ፎሬክስ በዚህ አጋጣሚ የኔ መድረክ ጋብዛለሁ። መጥቷል። አሁን ደግሞ እዚህ ጋር የምትጋብዙት ወጣት ተጠቃሚዎች ወደ መድረክ በጣ የቲክቶከሮች አንደኛ ይህንን በቲክቶክ በኢትዮጵያ ውስጥ አንደኛ የሆነ ወጣት ሐዋሳ እናንተ መካከል ለመምጣት ፈቅዶ እዚህ በመካከላችን ስለተገኘ ስለወደደንና ስላከበረ በላቀ ፍቅርና ሞራል እስቲ እኛ መውደድና ማክበራችን እናሳየው። እሺ፣ ከንስር መልቲሚዲያ በናትናኤል ዳዊት ለበርጠሚዎስ የማህበራዊ ሚዲያ በጎ ተጽዕኖ ፈጣሪ የሚል እጅግ የሚደንቅ ምርጥ ስጦታ እዚህ ሁላችሁ ሞራል ይህ ስጦታ ይቀበልና የተሰማውን ይነግረናል። ሁለት የአንድ ሚሊዮን በላይ ቲክቶክ ተከታይ ያላቸው ድንቅ ወጣቶች፣ የእውነት ከእናንተ ጎን መቆም ራሱ ኩራት ነው። ደስ ይላል። ወጣቶቻችን በዚህ ልክ ሲመሰጋገኑ ሲደናነቁ ማየት እጅግ የሚያስቀና ነው። ሰዎች አንዱ አንዱን በሚተችበት፣ በሚሰድብበት፣ በሚነክፍበት ሶሻል ሚዲያ ላይ እንዲህ ደግሞ የሚያከብሩና የሚደናነቁ በአንድ አይነት የቲክቶክ ፕላትፎርም ላይ የሚሰሩ ድንቅ ወጣቶችን ማየት እጅግ በጣም ደስ ይላል። ናቲ ኮሪች ይባላል። በርጠሚዎስ አንደኝነት እንዴት ነው? ቲክቶክ እንዴት ነው? ምን ተሰማ? በርጠሚዎስ ሚስትር ላውጣ ላውጣ ሽንፍል ላይ ላውጣ። የእሱ ኮንተንት እንደምታውቁት የእሱ ቪዲዮ ይዘት ኢንተርቴንመንት ነው እና መናገር ይፈራል። ማታ ደግሞ ምንድን ነው ያልከኝ? ሱፍ የለበሱ ሰዎች በተሰበሰቡበት ሲወራ ይጨንቀኝ። ኮልታፋል
በመጀመሪያ አክብራችሁኝ እዚህ ድረስ ለጠራችሁኝ ላሳያችሁኝ ፍቅር በጣም ነው ማመሰግነው። እግዚአብሔር በጣም ደስ ብሎኛል። ሲቀጥል አይገባኝም ይሄ ነገር ግን በጣም አመሰግናለሁ ተቀብያለሁ የሆነት በደንብ እንድሰራው ነው ያደረጋችሁኝ። የቲክቶክ ጉዳቱ ምን መሰላችሁ? እንደኔ ማለት ነው ኮንፊደንስ አይሰጥም። ማን ሰው ፊት ወጥቶ እንደዚህ ማውራት ያንቀጠቀጠኛል። ወዲ ካሜራ ላይ ብቻ ስለሆነ ምጮ እዚህ እናንተ ጋር ስመጣ በጣም ይፈራው ይሆን እናንተ አፈሩኝም ታውቁኛላችሁ እኔ ግን ፈራዋችሁ። እንዴት ነው በየም ማውራውን አላውቅም ዝም ብዬ ግን ያው እንደ ሶሻል ሚዲያ ቁም ነገር ስናወራ ብዬ ቁም ነገር አላወራም እንዴ ቀልዳለሁ ፈታበሉ ቴንክ ዩ ብያችሁ አልወርድም። ግን ያው እንዴት ነው አሁን ስለ ሶሻል ሚዲያ ሳወራ እኔ ቀድም እሷ እንዳለችው ነው ምላጭ ነው ብላችኋለች። ምላጭ ነው ከተጠቀማችሁበት የምትፈልጉት ቦታ መድረስ ትችላላችሁ። ለመጥፎ ነገር መጠቀም ትችላላችሁ። ስለዚህ የእናንተ ምርጫ ነው ሁለቱ። ሶሻል ሚዲያን እናንተ ሀገራችሁንም ራሳችሁንም ቤተሰባችሁንም ዓለምንም መለወጥ ትችላላችሁ ሶሻል ሚዲያን ተጠቅማችሁ። የዚህ ያክል መጥፊያም ዓለምንም ልታጠፉ ትችላላችሁ። ስለዚህ አሁንም ምርጫችሁ እጃችሁ ላይ ነው። በጣም ፈራው። አመሰግናለሁ። እኛ ማመሰገነ በጣም ያረጋግጠልን ነገር ምንድነው? በርጠሚዮስ ፓርላማ እንደማይገባ ነው። ሱፍ የለበሰ እፈራለሁ ብሏል አይደል? በጣም አሪፍ። እንግዲህ መሃላችን መተ አንድም ሳታስቀር ውስጧ ያለውን ሐሳብ አካፍላናለች። ሐዋሳ ስለመጣች አብራን ስለሆነች እጅግ አድርገን እናመሰግናታለን። ሊዲያና ሰለሞን እጅግ አድርገን እናመሰግናለን። መቼም የተጠቀመቻቸው ቃላቶች በእውነት ልብን በጣም ሰቅዘው የሚይዙ ነፍስን በጣም የሚያረሰርሱ ምርጥ ሐሳቦችን የነገረችን አንደበተ ርቱዕ ናት። ቀደም ሞራል ያስፈልጋል። ሴቨን ጋሻው ደራሲ፣ አሰልጣኝ፣ አማካሪ፣ የንጉሱ ሴት ልጅ ድርጅት መስራች፣ እጅግ ተጽዕኖ ፈጣሪ ሴት ናት። እጅግ አድርገን አመሰገንን። እናመሰግናለን ፌቨን ስለመጣሽ፣ አብረሽን ስለነበርሽ። ያው በድጋሚ እንጠራዋለን። በርጠሚዮስ አይተን አልጠገብንም እያሉ ነው። በኢትዮጵያ አንደኛ ቲክቶከር አንደኛ ሐዋሳ ላይ መጥቶ ተገቢው ክብርና እውቅና ተሰጥቶታል። ከ1.3 ሚሊዮን በላይ ሀሳብ አለው። በነገራችሁ ላይ ሰዎች የሚከተሉት ሀሳባችሁን ነው። ስለዚህ ጥሩና አዲስ ሀሳብ ይዛችሁ አይዟችሁ። ድምፄ ፎቶ ውስጥ አይገባም። እናመሰግናለን በርጠሚዮስ።
እሺ አልሄድም ብሏል ያምርበታል እዚህ ቢቆይ አይደል እሺ ሞራል ስጡት አመሰግናለሁ እሺ በቴሌቪዥን ፕሮግራሞች ጠያቂው ሲጠየቅ የሚል ፕሮግራም አለ አይደል? የሆነ ሚዲያ ላይ ሸላሚው ሲሸለም የሚል ፕሮግራም አሁን እዚህ ልጀምር ነው። ለናቲ አንድ ሰርፕራይዝ አለ እሱ ይሸለማል። ቀደም ናቲ ሰርተው አምጥተው ሰጥተውታል። ይህ ብዙ ነገር ነው። ፍቅራቸውንም ክብራቸውንም የገለጹለት ለናቲ እጅግ አድርገን እናመሰግናለን ናቲ። አይ በጣም ሚደንቅ ተሰጥቶና ቀን ያላቸው ወጣቶች አሉ። እንግዶቻችንን ያከበሩልን ነው እጅግ አድርገን እናመሰግናለን። እሺ ይከፈት እየተባለ ያው ድምጽ ለማይክ አለ አቃለ እኔና በርጠሚውስ ለመጨረሻ ጊዜ ተገናኘነው አዲስ አበባ ሄጄ ኪዳነ ምህረት ቤተክርስቲያን የዛን ጊዜ ያው ብዙ አላወራም የዛን ማታ የራት ብርና የአልጋ ብር እንዲሁም ጃኬቱ ሰጥቶኝ አይቲ ሁለት አመት ይወራል ከማዘርጋ ጃቴ ኪዳነ ምህረት ቤተክርስቲያን አመሰግናለሁ ወልሚ አያችሁ ሰው በጎነት ለራስ ነው ሰው አየነ እሺ ይሁንላችሁ ሶርቱ ሰው አሁን እኔ እዚህ መድረክ ላይ ስደርስ ወይም ሶወጣ በራሴ ብቃት ወይም በራሴ ችሎታ በመሰራቸው ቪዲዮዎች ይመስላሉ ግን አይደለም የሆነተኛው እኔ እና አምላኬን አውቃለሁ ምን ያህል እግዚአብሔር እንደረዳኝ ምን ያህል ባዶ ሰው እንደነበርኩ የሆነተኛው ምን ያህል ተስፋ መቁረጥ ይሰማኝ እንደነበረ በቤተሰብ በራሴ ህይወት በብዙ ነገር በጣም ባዶ የሆንኩኝ ሰው ነበርኩኝ እኔና ፈጣሪ እንዲሁም ቤተሰቦች ያውቃሉ ምን አይነት ህይወት ውስጥ እንደነበርኩኝ ከምታስቡት እንደዚህ እንደምታዩት በርጠሚውስ አይነት ሳይሆን የነበረኝ ማንነት በጣም በቃ ተስፋ ምንም ተስፋ የለኝም ብዬ ለምንድነው የተፈጠርኩት ብዬ ሁሌም ማለቅስ ሰው ነበርኩኝ እዚህ ደረስኩ መለው በራሴ ስራ በራሴ ችሎታ በጠበብ ሲሆን የእውነት በእግዚአብሔር ነው ይሄው እግዚአብሔር ነው መስከረኝ እናቴ ናት ኪዳነ ምህረት እምላችሁ ነገር ከምንምና ከምንም በላይ አምላካችሁን የምታምኑትን ነገር አስቀድሙ ሁለተኛ እመኑ በራሳችሁ ታረጉታላችሁ አመሰግናለሁ ሰው የሚወደውን ነገር እንደመሸለም የሚያረካ ነገር የለም ለእያንዳንዱ ሰው የተለያየ ነገሮች ትርጉም አላቸው ላንዱ የከበደው ላንዱ ሊቀል ይችላል ላንዱ የቀለለው ላንዱ ሊከብድ ይችላል ሰው ግን በሚሰጠው ነገር ላይ ፍቅር ከጨመረ በቂ ነው በርጠሚውስ አብረን ስለነበርክ እጅግ አድርገን እናመሰግናለን የመጨረሻው ሽልማት ለወጣት ሴት ተጽዕኖ ፈጣሪ ሊዲ እሺ ሞራል የመጨረሻ ጭብጨባችሁ ሊዲያና